ሰላም ያገሬ ልጆች እቺ ቦይናቲ ሶ በመጀመሪያ የቪዲዮ ከመጀመራችሁ በፊት የሚያስቅ ወይም እንደሌላው ጊዜ ኮሜዲ አይነት ቪዲዮ አይደለም ሰራው ይሄ ቁም ነገር የሆነ ቪዲዮ ስለሆነ ኮሜዲ ብቻ ማየት ለምትፈልጉ እዚሁ ጋር አቋርጣችሁ ሌላ ኮሜዲ ሰራ ምንገናኝ ይሆናል። ሪል ቶክ ደግሞ ለምትወዱ ወይም ቁም ነገር መስማት የምትወዱ ካላችሁ ደግሞ ይሄን ቪዲዮ እስከመጨረሻው ማየት ትችላላችሁ። በዚህ ቪዲዮ መናገር የምፈልጋቸው 1 2 3 4 ነገሮች አሉ። የመጀመሪያው ስለ YouTube ነው። YouTube በስተከከለ ከጀመርኩ 2 አመት ሆኖኛል ግን ከዛ በፊትም ሰራ ነበር 4 አመት በፊት ማለት ነው። በዛ ጊዜ የነበሩ ዩቲዩበሮችን ምናልባት ልታቋቸው ትችላላችሁ። አሁንም ድረስ እነ ሚኪ ዓለም እነ ታምራን ስትሮንግ ኬ በነበሩበት ያኔ በሚሰሩበት ሰዓት እኔም ያኔ ሰራ ነበር። ነገር ግን በዛ ጊዜ የነበሩ ቪዲዮዎችን አሁን ብትፈልጓቸው አታገኙም ምክንያቱም አጥፍቻቸዋለሁ ማለት ነው። ያጠፋውበት ምክንያት ምንድን ነበር? በእነዛ ቪዲዮዎች የሰውን ሪአክሽን እፈራ ነበር ላይክ ሰው ምን ይለኛል በሚል ማለት ነው። አሚን እናንተም ምናልባት ልትጋሩን ይችላላችሁ። አንዳንድ ጊዜ ማድረግ የምንፈልገው ነገር እያለ ነገር ግን ሰዎች ምን ይሉናል በሚል ወይም ሰዎች ምን ያስባሉ በሚል ብዙ የማናደርጋቸው ነገሮች አሉ እና ያ ነው እኔ በህይወቴ አሁን ላሻሽልም እያሻሻልኩትም ያለው ነገር ቢኖር ማለት ነው። እናንተም እንድታሻሽሉት የምፈልገው ነገር ቢኖር ምክንያቱም ለሰው መጨነቅ ህይወትን በ100% ያለ እንዳንኖር ያደርገናል። ያ ደግሞ ደስተኛ እንዳንሆን የምንፈልገውን እንዳንሰራ ያደርገናል ማለት ነው። ይሄ ደግሞ በህይወት በጣም አስፈላጊ ነገር ነው። የምንወደው መስራት አለብን፣ የምንፈልገውን ማድረግ አለብን፣ ስለ ሰው ሳንጨነቅ ማለት ነው። አሁንም በሁለት አመት ቆይታ ውስጥ ይሄ ችግር አሁንም አለብኝ ላይክ ስለ ሰው መጨነቅ። ብዙ መስራት የሚፈልጋቸው ነገሮች እያሉ አይዲያው እያለኝ ግን ሰዎች ምን ይሉኛል፣ ይሄ ሰው ከሌ እንዴት እንደዚህ ይለኛል፣ ያ ሰው እንዴት ያ እንደዚህ ሊል ይችላል፣ ያ ሰው በሌላ መንገድ ሊረዳ ይችላል በሚል ያልሰሯቸው ብዙ ነገሮች አሉ። ስለዚህ አሁንም ቢሆን ከዚህ ችግር ጋር በየቀኑ ዴል ነው ማድረገው ማለት ነው። ምናልባት አንዳንድ ጊዜ ታስተውሎ ይቻላል አንድ 3 ወር እንጠፋበት ጊዜ አለ፣ 2 ወር እንጠፋበት ጊዜ አለ። በዛን ጊዜያት አንድ ለነግራችሁ የምወደው እውነት ቢኖር 3 ወር ወይ 2 ሳምንት ስጠፋ it's not like በጣም ደስተኛ ሆኜ የሆነ ነገር ቢዚ አልኩኝ አይደለም። ቪዲዮ በማልሰራበት ጊዜ ልክ እንደ ጥፋተኝነት ልክ እንደ ጊዜን እያባከንኩ ያለ ያህል ነው የሚሰማኝ። ምክንያቱም ይሄን መስራት ወልዳለሁ። በእርግጥ ዩቲዩበር መሆን አልፈልግም በህይወቴ። ዩቲዩበር በየቀኑ ካሜራን ስቶ መሳቅ ምናምን አይደለም መሆን የምፈልገው የሚያምን አይደለም። እኔ መሆን የምፈልገው በእርግጥ አክተር ነው መሆን የምፈልገው። ዩቲዩበር ሆናለሁም ዩቲዩበርም ትልቅ ሆኜ ገንዘብ አገኛለሁ የሚል ሀሳብ የለኝም። ግን ዩቲዩብ እድሉን ሰጥቶኛል ያን እንደሆነ እንድገልጽ እድል ሰጥቶኛል ማለት ነው። ሁላችሁም ቢሆን አንድ ምላችሁ ነገርም ቢሆን የሚያስደስታችሁ ነፍሳችሁ የሚያስደስታት ነገር ማትሰሩ ከሆነ ሰዎች ምን ይሉኛል በሚል ምትፈሩ ከሆነ አንድ ምላችሁ ነገር ቢኖር ጊዜያችሁን እያባከናችሁት ነው። ልክ ጊዜ እንዳባከንኩት አሁንም ቢሆን ግን የምታገለው ያለው ነገር ነው እና በአንድ ቀን የሚመጣ ለውጥም አይደለም። ተክቶ በመስራት የሚመጣ ነገር ነው። እና ሁለተኛው መናገር የምፈልገው ነገር ደግሞ በዚህ ቻናል ከዚህ በኋላ ኮሜዲ ብቻ ምሰራ አይሆንም። አንዳንድ እንደዚህ ቁጭ ብለን ሪል ቶክ ምናወራበት ጊዜ ይኖራል። ስለ ራሴ ላይፍ ሞር ኦፕን ለእናንተ መሆን ይሆናል። ምክንያቱም እስካሁን በመጣሁበት ጊዜ እስካሁን በምሰራባቸው ቪዲዮዎች ጊዜ ጀስት አንድ ሁለት ኮሜዲ በሳምንት ልቀላችኋለሁ ከዛ ሄዳለሁ። ስለዚህ ስለኔ ማን እንደሆንኩ አላወቃችሁም። ስለዚህ ያ ደግሞ እናንተ ይገባችኋል ብዬ ስላሰብኩ ስለ ራሴ ሞር ኦፕን ሆናለሁ፣ ሞር ፐርሰናል ሆናለሁ፣ ሞር የእናንተን ኮሜንት አነባለሁ፣ ሞር ታይሜን እዚህ ዩቲዩብ ላይ ዌስት ማድረግ እፈልጋለሁ ምክንያቱም የምወደው ነገር ስለሆነ። ሌላ ደግሞ የተለያዩ አይነት የቪዲዮ አይነቶችን ከውጪ እዚህ ሀገር የሌሉ አይኑ የቪዲዮ አይዲያዎችንም እሞክራለሁ ከዚህ በኋላ። ለጊዜው እዚህ ጋር እናብቃና ከዚህ በኋላ ማለት የምፈልገው ምናምን አዲስ ካለ ከዚህ በኋላ አብራችሁኝ እንደምቀጥል ተስፋ አደርጋለሁ። ይሄ ቪዲዮ ከተመቻችሁ በጣም ደስ ይለኛል። የተሰማችሁን ንገሩኝ። እናንተም ያልኩትን ነገሮች ሼር የምታደርጉ ከሆነ ኮሜንቱ ጋር ንገሩኝ፣ የመመለስ ይሆናል ማለት ነው። በጣም አመሰግናለሁ ስላዳመጣችሁኝ። ሰው በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ። I'm so bad, baby.